የጣና በለስ ቁጥር 1 የሱካር ፋብሪካ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ዛሬ ስራ ጀምሯል። በአዲስ አበባ ከተማ አስተዳደር 24 የተለያዩ የመንገድ ፕሮጀክቶች ዛሬ ተመርቀዋል። በደብረ ማርቆስ ከተማ ከ5.2 ቢሊዮን ብር በላይ ወጪ የተደረገበት WA የምግብ ዘይት ፋብሪካ በነገው ዕለት ይመረቃል። እናስተልን ተመልካቾች እንዴት አመሻችሁ? የፋና ቴሌቪዥን ነው። ፋና ዜናችን አበይት ጉዳዮችን በማስቀደም ጀምሯል። ከዜናዎቹ ጋር ኃይለ ኢየሱስ መኮንን አብሬያችሁ አመሻለሁ። የጣና በለስ ቁጥር 1 የሱካር ፋብሪካ ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ ጀምሯል። በመረቃ ስነ ስርዓቱ ላይ የዳሴውን ግድብ በመጨረስ አይናችንን ከልማሳና ነሳ የኢትዮጵያ ልማት ማረጋጋት ይኖርብናል ሲሉም ጠቅላይ ሚኒስትሩ ተናግረዋል። የኢትዮጵያ ስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ ወይዮ ሮባ በበኩላቸው እንደ ሀገር የተገበሩ የሪፎርም ስራዎች የተበላሹ ጅማሮችን በአጭር ጊዜ በማስተካከል ለስኬት ማብቃት እንደሚቻል ዛሬ የተመረቀው ስኳር ፋብሪካ ማሳያ ነው ብለዋል። ለይኩን ዓለም ዝርዝር አለው። በአማራ ክልል ጃዊ ከተማ የተገነባው የጣና በለስ ቁጥር 1 የስኳር ፋብሪካ ብዙ የመጀመርና የመቆም ታሪኮችን ተሻግሮ ግንባታው ከተጀመረ ከ60 ዓመታት በኋላ ዛሬ ለምረቃት በቅቷል። የመጀመሪያው ግንባታ ተጀምሮና ተቋርጦ ለ10 ዓመታት የተጓተተውን የፋብሪካውን ግንባታ በአጭር ጊዜ ውስጥ ለማጠናቀቅም ዳግመኛ ተሞክሮ እንደነበርና ያን ማሳካት ባለመቻሉ ባለፉት 3 ዓመታት በተለየ ትኩረትና አመራር ተሰርቶ ለፍሬ መብቃቱን በፋብሪካው የምረቃ ስነ ስርዓት ላይ የተገኙት የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ለውጡ ሲመጣ መጀመሪያ ፕሮጀክቱ ያለበት ሁኔታ ተገምግሞ ስራውን ያዘው ሜቴክ የተሰኘው ኮንትራክተር ስራውን እንዲያቋርጥ ተደርጎ ተጨማሪ ኢንቨስትመንት ተመድቦ ስራውን ስንጀምር የመጀመሪያው 5 ወራት የወሰደብን ካላግባብ እዚህ ቦታ የተከማቹ በፋብሪካ ስም የማይሰሩ ቃዎችን ከቦታቸው ማንሳት ብቻ 5 ወር ይፈጃል። 3 አመታትን የተራመደው የለውጥ አስተዳደር 3 ጉዳዮችን ለይቶ ተግባራዊ ያደረገና ውጤቱ እየታየ መሆኑንም ጠቅላይ ሚኒስትሩ አንስተዋል። አንደኛው በርከት ያሉ ድስቶች ተጠደው በየቦታው ስላደሩ ያረረ ሽንኩርት መቀየር ነው። ድስቱን መጥፋት አይደለም፣ ያረረውን ሽንኩርት መቀየር አንደኛው ስራችን ነበር። ሁለተኛው አዳዲስ ድስቶች መጣድ ነው። ሶስተኛውና ዋነኛው ሁለቱንም የቀየርነውንም ድስት አዲሱንም ድስት በፍጥነት ማብሰል ነው። ጣና በለስ የዚህ ስራ ውጤት ተደርጎ ሊወሰድ ይችላል። በሂደቱም ከሁለት አቅጣጫዎች ፈተናዎች አጋጥመዋል። እንደ ጠቅላይ ሚኒስትሩ ገለጻ ፈተና አንድ አሉ፣ ከባንዳዎች የሚሰነዘር ባንዳዎች ዛሬም እንደ ጣሊያን ጊዜ ሀገራቸውን እናታቸውን ካልሸጡ ካልወቀጡ ስራ የሰሩና የተሳካላቸው የማይመስላቸው ባንዳዎች አንዱ የኢትዮጵያ ብልጽግና ድክመቶች፣ ጠላቶች ተደርገው ተለይተዋል። ደግሞ ሌላ ከአድማስ ማዶ ከሚመጡ ባዕዳን ባንዳዎች ከውጭ ሆነው ኢትዮጵያ ቀና እንዳትል በመጥረቢያ የሚፈልጧት የሚቆርጧት ናቸው። ኢትዮጵያውያን ባንዳዎችን ከመታገላችንና ከማስቆማችን በፊት ባንዳዎችን ማጥራትና ማስቆም ግዴታና ቅድሚያ የሚሰጠው ስራ መሆኑን መገንዘብ ይኖርብናል። በዚህም እድገትን ለማፋጠን በአንድ እጅ ልማትን በሌላ እጅ ጠላትን መመከት የጊዜው ጥያቄ መሆኑን ጠቅላይ ሚኒስትሩ አንስተዋል። በምረቃ ስነ ስርዓቱ ላይ ተሳታፊ የነበሩት የኢትዮጵያ ስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ ወይዮ ሮባ ፕሮጀክቱን በአጭር ጊዜ ለማጠናቀቅ ወሳኝ እርምጃዎች ተወስደው የመጀመሪያ ዙር የሙከራ ምርት ማምረት እንዲችል መደረጉን ተናግረዋል። በሀገራችን የመጣውን ለውጥ ተከትሎ መንግስት የዘገዩ ፕሮጀክቶችን ፈጥኖ ለማጠናቀቅ ባስቀመጠው አቅጣጫ መሰረት ፕሮጀክቱን ከቀድሞ ኮንትራክተር በማንጠቅ
የተሻለ ስራ ፍጻሜ እንዳለው የውጭ ኮንትራክተር በመስጠት ወሳኝ እርምጃ ተወስዷል። ፋብሪካውን ለማጠናቀቅ የተጠየቀው 95 ሚሊዮን ያህል የአሜሪካን ዶላርና በአገር ውስጥ ገንዘብ በማመቻቸት ፕሮጀክቱን ለማስጨረስ የሚያስችል ተጨማሪ ወሳኝ እርምጃ ወስዷል። በአሁኑ ሰዓት ከ20ሺ በላይ ለሚሆኑ ዜጎች ጊዜና ቋሚ የሥራ ዕድልን የሚፈጥረው ፋብሪካ መጠናቀቁ ለክልሉና በአጠቃላይ ለኢትዮጵያ ሕዝብ ትርጉሙ በብዙ የሚመነዘር ነው ብለዋል የአማራ ክልል ርዕሰ መስተዳድር አገኘው ተሻገር። የስኳር ፋብሪካ ለክልላችን ሕዝብና መንግሥት ከፍተኛ አስተዋጽኦ የሚያበረክት ሲሆን በክልላችን ሆነ ከክልላችን ውጭ የምትገኙ ባለሀብቶች በመስኩ እንድትሳተፉና በዚህ አጋጣሚ በዚህ አካባቢ የተጀመረውን ልማት ተቋዳሽ እንድትሆኑ ጥሪ ላስተላልፍ ፈልጋለሁ። በሌላ በኩል የተጀመሩ ፕሮጀክቶችን ማጠናቀቅ ቃል በተገባው ልክ ሰርቶና ሆኖ መገኘት ኢትዮጵያንም ከራሷ ጋር ማስታረቅ የለውጥ ዋና ግቦች ናቸው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያን ከራሷ ጋር ማስታረቅ ነው። ኢትዮጵያን ከልጆቿ ጋር ማስታረቅ፣ ኢትዮጵያን ከባህሏ ጋር ማስታረቅ፣ ኢትዮጵያን ከታሪኳ ጋር ማስታረቅ፣ ኢትዮጵያን ከህብረ ብሔራዊነቷ ጋር ማስታረቅ፣ ኢትዮጵያን ከገናናነቷ ጋር ማስታረቅ፣ ኢትዮጵያን ከተፈጥሮ ሀብቷ ጋር ማስታረቅ ነው። ባለፉት ዓመታት እየተተገበረ የዘለቀው ዛፎችን በመትከል ኢትዮጵያን አረንጓዴ ማልበስ ጉዞና ከገበታ ለሸገር ተነስቶ ወደ ገበታ ለሀገር ያደገው የልማት እርምጃ የዓላማና ግቦቻችን ማሳኪያ መንገዶችና መገለጫዎች ናቸውም ብለዋል። ህዳሴን መጨረስ ሁለት ጊዜ የምናስብበት ሳይሆን የምንፈጽመው ጉዳይ ብቻ በመሆን ለእኛም ለነሱም የሚያስተምርና ጠቀሜታ የጎላ መሆኑን የምናሳይበት ስራ ስለሆነ የጀመርነውን እነዚህን ግድቦች የመስራት ስራ አጠናክረን የምንቀጥል ይሆናል። አባይን ሀገር የሚጠቅም ለማድረግ እየተገነባ ያለው የታላቁ የህዳሴ ግድብ ግንባታ ያለማመንታት የምንጨርሰው ጉዳያችን ነው ሲሉም ተናግረዋል። ዜናዎቻችን ቀጥለዋል ተመልካቾች። ጠቅላይ ሚኒስትር ዶክተር አብይ አህመድና ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው በማዕከላዊ አርማጮ ማሰሮ ደንብ ትምህርት ቤት ለመገንባት የሚያስችል የመሰረት ድንጋይ አስቀመጡ። በጣሊያን ወረራ ጊዜ ኢትዮጵያን ከጠላት ለመከላከል ጉልህ ጀግንነት ሚና ላበረከቱት የደጃዝማች ብሬ ዘገየ መታሰቢያ ሆኖ ነው የሁለተኛ ደረጃ ትምህርት ቤት የሚገነባው። ከጠቅላይ ሚኒስትሩና ቀዳማዊት እመቤቷ በተጨማሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ ርዕሰ መስተዳድር አገኘው ተሻገርን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችም በስፍራው ተገኝተዋል። የቂርቆስ ክፍለ ከተማ የአማራ ወጣቶች ማህበር 7ኛ ዓመት 3ኛ መደበኛ ጉባኤያቸውን አካሄዱ። ማህበሩ አማራነትን በተግባር በሚልም በከተማዋና በየክልሉ የተለያዩ አካባቢዎች ለተቸገሩና ለተፈናቀሉ አካላት በአቅማቸው ድጋፍ እያደረጉ መሆኑን የተገለጸው በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ዣንጥራር አባይ የሀገር ልማት ያለ ወጣቶች ጽናትና ተሳትፎ አይረጋገጥም ብለዋል። የቂርቆስ ክፍለ ከተማ አማራ ወጣቶች ማህበርም ከ40ሺ በላይ አባላትን አፈርቷል ሲል የዘገበው የአማራ ሚዲያ ኮርፖሬሽን ነው። በደብረ ማርቆስ ከተማ ከ5.2 ቢሊዮን ብር በላይ ወጪ የተገነባው WA የምግብ ዘይት ፋብሪካ በነገው ዕለት ይመረቃል። ፋብሪካው ከሀገር ውስጥ ፍጆታ በተጨማሪ የሰሊጥ ዘይት ኤክስፖርት እንደሚያደርግ የፋብሪካው ባለቤት አቶ ወርቁ አይተነው ተናግረዋል። ፋብሪካው አሁን ላይ ለ1500 ሰራተኞች የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ሲጀምርም የምርት የሰራተኞቹ ቁጥር በሶስት ፈረቃ እስከ 6000 እንደሚያደርስና ዕለታዊ የማምረት አቅሙም ከ1 ሚሊዮን ሊትር በላይ ይሆናል ብለዋል። ይህ ፋብሪካ ሲመሰረት ዋናው ዓላማ ከውጭ የሚመጣውን ዘይት ማስቀረት ሲሆን፣ ሁለተኛው ዓላማ ደግሞ አርሶ አደሩ የሊኩዲቲ ችግር እንዳይኖርበት፣ የካሽ ብር እጥረት እንዳይኖርበት ወይም የሚያመርተው ምርት ተረካቢ ኖሮት በተረካቢ መንገድ እንትን እንዲያደርግ የተቀናጀ ስራ ነው እና ትልቁን ስራ የምንሰራው ከአርሶ አደሩ ጋር ነው ማለት ነው። በሶስተኛ ደረጃ በቀን ምን ያህል ያመርታል? እንግዲህ 1 ሚሊዮን 350 ሺህ ሊትር በቀን የማምረት አቅም አለው ማለት ነው፣ በሙሉ አቅሙ ስራ በሚጀምርበት ሰዓት። ፋብሪካው በገበያ ላይ ያለውን የዘይት እጥረት ለመቅረፍ በሚያስችል መልኩ አከፋፋዮች መመልመላቸውን የተናገሩት አቶ ወርቁ አይተነው ለዚህም ከሁለት ወራት በፊት ስራው ተሰርቶ ማለቁን ተናግረዋል። የስርጭቱ ሁኔታ በደንብ ታስቦበታል። ከዛሬ ሁለት ወር በፊት በየከተማው በየክልላችን በኢትዮጵያ በሙሉ አከፋፋዮች ተመርጠዋል።
አከፋፋዎች ስራቸውን ሰርተው ጨርሰዋል። ማን ማከፋፈል እንዳለበት አድርገናል። ስለዚህ እኛ ምንድነው እናደርገው? ከዛሬ ጀምረን ዘይት አናወጣ። ለምን ተጀምሮ ቆመ የሚባል ነገር መስማት አልፈልግም። በከፍተኛ ሁኔታ ስቶር ያረግን አንዴ ከተጀመረ በኋላ የማምረት ሁኔታውን እየጠበቀ ገበያ ላይ አሁን አንዱ ገስቶ ይዞ አስወድዶ እንደገና እንዲሸጥ እድል አንሰጥ። በቀጥታ የማያቋርጥ ምርት ነው እናደርገው። በዚህ ላይ ደግሞ የተመረጡ አከፋፋዎች አቅም ያላቸው አከፋፋዎች በጣም ጥሩ የሆኑና ስግብግብ ያሉ አከፋፋዎች የተሰጣቸውን ብቻ የትርፍ መጠን የሚንቀሳቀሱና ዘይቱንም አቢዩስ ባለማድረግ በተለያየ መጋዘን ባለማስቀመጥ ዛሬ ለተመደበለት ሰው ብቻ የሚያደርሱ ይህን ሁሉ ግዴታና ውለታ ፈርመናል ተፈራርመናል ጨርሰናል። ስለዚህ አከፋፋዎች ሄደው የዛሬ ምርት ዛሬ ነው የሚሸጡት፣ የነገ ምርት ነገ ነው የሚሸጡት። ማሳደር መዋል አያስፈልግም። ለምን? የገበያው ጥበት ስለምናቀው ማለት ነው። መረጃው የባልደረባችን የምስክር ስናፍቅ ነው። በአዲስ አበባ ከተማ አስተዳደር 24 የተለያየ የመንገድ ፕሮጀክቶች ዛሬ ተመርቀዋል። መንገዶቹ የትራፊክ መጨናነቅ ከማቃለል ባሻገር ኢኮኖሚያዊ እድገትን ለማፍጠን ከፍተኛ ሚና እንደሚኖራቸው ምክትል ከንቲባ ወይዘሮ አዳነች አበቤ ተናግረዋል። ለፕሮጀክቶቹ ከ2 ቢሊዮን ብር በላይ ወጪ እንደተደረገባቸውም ታውቋል። አዲሱ ሙሉነ ዝርዝር አለው። በአዲስ አበባ ከተማ ባለፉት 3 አስርት ዓመታት የተለያዩ የመንገድ ግንባታ ስራዎች ተሰርተዋል። ሆኖም ግን የከተማዋን ኗሪ የመንገድ መሰረተ ልማት ጥያቄዎች የመለሱም አሊያም ደግሞ የከተማዋን የመንገድ ሽፋን ያሳደጉ ናቸው ለማለት ግን የሚያስደፍሩ አይደሉም። ለዚህም ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ኗሪዎች የራሳቸውን አካባቢ የተከታታይ ዓመታት የመንገድ መሰረተ ልማት ችግር ማሳያ አድርገው ያነሳሉ። ጭቃ የሆነ እንኳን ሰው ለማለፍ በጣም እየተቸገረ መኪና የማይገባበት አምቡላንስ የማይገባበት የተበላሸ መንገድ ነበረ። መንገድ ከሌለ መኪና የማይገባም፣ ትራንስፖርት አናገኝም። በእግራችን ነው ረዥም መንገድ የምንጉላላ የነበረው። ሳሪስ ድረስ በእግራችን ነው የምንሄደው። በዚህ ደግሞ ቄራ ድረስ ነው በእግራችን የምንሄደ የነበረው። የአመታት የመዲናዋን ነዋሪዎች የመንገድ ችግር ለመቅረፍ ባለፉት 3 ዓመታት በርካታ ተከታታይ የመንገድ ግንባታዎች እየተሰሩና እየተመረቁ ይገኛል። በአሁኑ ወቅትም ወደ 100 የሚጠጉ መንገዶች በግንባታ ላይ ይገኛሉ። የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን በዛሬው ዕለት የተለያዩ የመንገድ ፕሮጀክቶችን አስመርቋል። እነዚህ በአጠቃላይ ወደ 24 የሚሆኑ የመንገድ ፕሮጀክቶች 37.6 ኪሎ ሜትር ርዝመትና እንዲሁም ደግሞ ከ6 እስከ 40 የጎን ስፋት ያላቸው የመንገድ ፕሮጀክቶች ናቸው። ለእነዚህ ፕሮጀክቶችም ወደ 2 ቢሊዮን ብር ወጪ ፈሰስ ተደርጎባቸዋል ነው የተባለው። የፕሮጀክቶቹ አጠቃላይ ወጪ ሙሉ በሙሉ በከተማ አስተዳደሩ በተመደበ በጀት የተሸፈነ ሲሆን ከ2 ቢሊዮን ብር በላይ ወጪ ተደርጎባቸዋል። በዛሬው ዕለት ለምረቃ ከበቁት የመንገድ ግንባታ ፕሮጀክቶች መካከል 18ቱ በመንገዶች ባለስልጣን በራስ ኃይል አቅም የተገነባ ሲሆን 6ቱ የመንገድ ግንባታ ፕሮጀክቶች ደግሞ በተቋራጮች የተገነቡ ናቸው። ይህም የአዲስ አበባ ከተማ መንገዶች ባለስልጣን በራስ ኃይል የከተማዋን መንገዶች የመገንባት አቅም ከጊዜ ወደ ጊዜ እየጎለበተ መምጣቱን ያመለክታል። በመንገዶች ምርቃት ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በመዲናዋ ለአገልግሎት ክፍት የሆኑት የመንገድ ፕሮጀክቶች አብዛኞቹ ሲጓተቱ የነበሩና አዳዲስ ፕሮጀክቶች መሆናቸውን የገለጹ ሲሆን የከተማ አስተዳደሩ በሰጠው ልዩ ትኩረት ምክንያት በበጀት ዓመቱ መጠናቀቅ እንደቻሉ ተናግረዋል። ኮንትራክታቸው ችግር የነበረበት ለተለያየ ብክነት ተጋልጠው የነበሩ ነገር ግን ህብረተሰቡ ከነገ ዛሬ ደርሰው ለአገልግሎት ይበቁልኛል እያለ ሲጠብቃቸው የነበሩትንም ጭምር በማጠናቀቅ ነው። በበጀት ዓመቱ ከፈጸምናቸው ፕሮጀክቶች ልዩ የሚያደርገው ከበጀታችን በግማሽ እጅ በላይ ለካፒታል ፕሮጀክት መዋላችንም ጭምር ነው። ተጠናቀው አገልግሎት መስጠት የጀመሩ የመንገድ ፕሮጀክቶች የመዲናዋን የመንገድ ሽፋን ከማሳደግ ባለፈ የትራፊክ እንቅስቃሴውን በማሳለጥ የመንገድ ደህንነትን በማረጋገጥ ማህበራዊና ኢኮኖሚያዊ ተጠቃሚነትንም እንደሚያሰፋ እንደሚያሳድግ ተገልጿል። ዛሬ የመረቅናቸው መንገዶች በጥቅሉ ስናይ የመንገድ ኔትወርኩን በከፍተኛ ሁኔታ ከፍ የሚያደርጉት ናቸው። በተጨማሪም የኢኮኖሚና የማህበራዊ እንቅስቃሴውንም በማፋጠን በኩል ትልቅ ፋይዳ አላቸው።
በመዲናዋ ከተመረቁት 24 የመንገድ ፕሮጀክቶች መካከል 1439 ሜትር ርዝመትና 30 ሜትር የመንገድ ስፋት ያለው ካህና ማርያም ዳማ ሆቴል እስከ ላፍቶ ሚካኤል ሲሆን የአካባቢው ኗሪዎች እንደሚሉት የመንገድ ግንባታው የአመታት ጥያቄያቸውን በጥቂት ጊዜ ውስጥ ምላሽ የሰጠ ፕሮጀክት ነው። መንገዱ ለኛ በጣም ጠቅሞናል። ኑሯችንን ቀላል እንዲሆን አድርጎልናል። ከምንም በላይ በኑሯችን በጣም ደስተኞች ነን። መንገድ በመሰራቱ ዋናው ተጠቃሚዎች እኛ ነን። በዚህ በሶስት አመት ውስጥ ባለችው በትንሽ ጊዜ ይህንን አይነት መንገድ ማየታችን ለእኛ ትልቅ ነው። እንደ ልብ ከዚህ ወደ ሀና ወደ ፈለግንበት መገናኛ መንገድ ስለሆነ በጣም ነው እኛ የምናመሰግነው። የአዲስ አበባ ከተማ የመንገድ መሰረተ ልማት እንቅስቃሴ ተስፋ ሰጪ እድገት እያሳየ ቢሆንም ከሌሎች ዓለም አቀፍ ከተሞች የመንገድ መሰረተ ልማት አንጻር ሲታይ ግን ብዙ ስራዎች እንደሚቀሩ የተናገሩት የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ያለውን እውነታ ከግምት ውስጥ በማስገባት በቀጣይ 10 ዓመታት በከፍተኛ ሁኔታ የመንገድ ሽፋኑን ለማሳደግ እየተሰራ እንደሚገኝ ገልጸዋል። በቀጣዮቹ 10 ዓመታት የከተማችንን አጠቃላይ የመንገድ ሽፋን አሁን ካለበት ከ7613 ኪሎ ሜትር በቀጣይ 10 ዓመታት ወደ 13125 ኪሎ ሜትር ለማድረስ አቅደን በመንቀሳቀስ ላይ እንገኛለን። የመንገድ መሰረተ ልማት አቅርቦታችን ሁሉንም የህብረተሰብ ክፍሎች ያቀፈና ለሁሉም ተደራሽ እንዲሆን ከማድረግ አንጻር የሞተር አልባ እንቅስቃሴን ጨምሮ የብዙሃን ትራንስፖርት አገልግሎትን በተቀላጠፈ መልኩ ሊያስተናግድ የሚችል የመንገድ ግንባታ በቀጣዮቹ ዓመታት በስፋት የምናከናውናቸው ይሆናል። ተመልካቾች፣ ከፋና ቴሌቪዥን በያላችሁበት የደረሰው የእሁድ ምሽት ፋና ዜናችን በዚሁ አብቅቷል። ኃይለ ኢየሱስ መኮንን ነበርኩኝ። በያላችሁበት ከቀሪ ዝግጅቶች ጋር መልካም ጊዜ።